ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች በያላችሁበት ሰላም ብያለሁ። ለዛሬ ያዘጋጀሁላችሁ ቪዲዮ እንዴት አድርገን ወርድ ዶክመንትን በመጠቀም ብቻ ፎቶዎችን ወይም ያረጁ ዶክመንቶችን እንዴት አዲስ ማድረግ እንደምንችል እንመለከታለን ማለት ነው። ኦኬ በቀጥታ ወደ ማሳየቱ ገባለሁ። እሺ በመጀመሪያ ያው ወርድ ዶክመንት ወርድ ኦፊስን ተጠቅመን ነው ወይም ማይክሮሶፍት ኦፊስን በመጠቀም ነው ይሄንን ስራ መስራት የምንችለው ማለት ነው። ብዙ ጊዜ የቆዩ ፋይሎችን ወይም የቆዩ ዶክመንቶችን በአዲስ መልኩ አዘጋጅተን ለመጠቀም የምንፈልግበት ሁኔታ ሊኖር ስለሚችል ለዛ በጣም አስፈላጊ ስለሆነ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች በትኩረት እንድትከታተሉ ጠይቃለሁ ማለት ነው። ኦኬ በቀጥታ ወደ ማሳየቱ ልግባ። በመጀመሪያ ኢንሰርት የሚለው ጋር እንገባለን። ያው ወርድ ዶክመንቱን ከፍቼዋለሁ። በመጀመሪያ ኢንሰርት የሚለው ውስጥ ገባለሁ። ኢንሰርት ያው ማይክሮሶፍት ኦፊስ ወርድ 2010 ነው የተጠቀምኩት። ኢንሰርትን ክሊክ በማድረግበት ጊዜ እነዚህ አማራጮች ይመጣሉ። ያው እንደምትመለከቷቸው እነዚህ ኢንሰርትን ክሊክ በመናደርግበት ጊዜ የሚመጡ አማራጮች ናቸው ማለት ነው። ስለዚህ በቀጥታ ምንድነው የምናደርገው? ያው እዚህ ጋር አያችሁት? እዚህ ጋር ፒክቸር የምትለው ጋር ክሊክ እናደርጋለን። ፒክቸር አሁን ከየቱ ጋር ወይም እኔ ዴስክቶፕ ላይ ያስቀመጥኩት ፒክቸር አለ። ያንን ፒክቸር ወይም ኢሜጅ ወይም ዶክመንቱን አዲስ ለማድረግ ነው ማለት ነው አሁን እየሰራው ያለሁት። እዚህ ጋር ዴስክቶፕ የምትለውን ክሊክ ላደርግ። ያው ዴስክቶፕ ላይ ነው ያስቀመጥኩት ብያችኋለሁ። ኢሜጁ ይሄ ነው። ክሊክ በማድረግ ከዛ በመቀጠል ያው ኢንሰርት የምትለውን ክሊክ አደርጋለሁ። ይቺን ማለት ነው። ክሊክ በማድረግበት ጊዜ ዶክመንቱ ወደ ወርድ ወይም ወደ ማይክሮሶፍት ኦፊስ ወርዱ መጣልኝ ማለት ነው። በመቀጠል ምንድነው የምናደርገው? ያው ይሄ እንደምትመለከቱት ኢሜጁ ቆየት ያለ ነው። ያው ጨለም ያለ ነገር ነው እና ያረጀ ዶክመንት አይነት ነገር ነው ማለት ነው። ስለዚህ ይሄን ዶክመንት አዲስ ለማድረግ ወይም ሪፔር ለማድረግ ላይ ክሊክ ካደረገን በኋላ ራፕ ቴክስት እዚህ ጋር ማለት ነው። ይቺን ራፕ ቴክስት የምትለውን ቀስቷን ክሊክ አደርጋታለሁ። ይቺን ክሊክ በማድረግበት ጊዜ እነዚህ አማራጮች ይመጡልኛል። በቀጥታ ኢን ፍሮንት ኦፍ ቴክስት የሚለውን ክሊክ አደርጋለሁ። ኢን ፍሮንት ኦፍ ቴክስት ክሊክ ካደረኩ በኋላ ምንድነው የማደርገው? በቀጥታ የቱ ጋር ነው የምትመጡት መሰላችሁ? ያው እዚህ ጋር ይሄ ፒክቸር ስታይልስ ይላል። ፒክቸር ስታይልስ በዚህ ስትሬት እንመጣና ይቺን ክሊክ እናደርጋለን። አያችሁት? ይቺን ክሊክ አደርጋለሁ ማለት ነው። ፒክቸር ስታይል የሚለውን ክሊክ አደረግኩኝ። እሱን ክሊክ በማደርግበት ጊዜ እነዚህ አማራጮች ይመጡልኛል። ሶፍተን፣ ሻርፐን የሚል አለ። ፕሪሴትስ፣ ብራይትነስ ኤንድ ኮንትራስት የሚል አለ። እዚህ ጋር ብራይትነስ አለ፣ እዚህ ጋር ኮንትራስት አለ። ስለዚህ እነዚህን ነው የምናስተካክለው ማለት ነው። መጀመሪያ እዚህ ጋር ብራይትነስ ጋር እንምጣ። ይሄን ብራይትነሱን ወደ ታችና ወደ ላይ በመልበት ጊዜ የሚታየውን ለውጥ ተመልከቱ። ያው እንደምትመለከቱት እዚህ ጋር ይሄን ትንሽ ላስጠጋና ኦኬ ይሄ ወርድ ማለት ኢሜጃችን ይሄኛው በፊት የነበረው ያው 0% ላይ ነበረ። ያው እንደዚህ ጥቁር ያለ ነበር ማለት ነው። ስለዚህ ይሄንን ስጨምርና ስቀንስ ለውጥ ታያላችሁ።
ብራይትነሱ በሚቀንስበት ጊዜ ጨለማ ይሆናል። ብራይትነሱ ከፍ በሚልበት ጊዜ ያው ነጣ ያለ እየጠራ ይሄዳል ማለት ነው። ስለዚህ ይሄንን በመቀያየር እንደ ዶክመንታችን ኦልድነት ከዛ መነሻ በማድረግ መጠኑን በመቀናነስ ማስተካከል እንችላለን ማለት ነው። አሁን ይሄንን እስኪ አሁን እዚህ ጋር 50 ላድርገው። 50 ሳደርገው ይሄን ኦብዘርቭ አድርጌያለሁ። 60 በሚሆንበት ጊዜ ደግሞ ይሄ ይታየናል። 65 ባደርገው ትንሽ ጠራ ማለት ነገር ይኖራል። 65 እሺ። ይሄን ካደረኩ በኋላ ኮንትራስት ላይ ልምጣ። ኮንትራስት ላይ ስመጣ ያው ወደ ታች ስቀንስ እንደምትመለከቱት እየደበዘዘ ነው የሚሄደው። ወደ ላይ እየጨመርኩ ሲሄድ ኮንትራስቱ ሲጨምር የሆነ ለውጥ ታያላችሁ። እኔ ለጊዜው እስኪ 25 ላይ አድርገው። 25 ላይ ይሄን ካደረኩ በኋላ እዚህ ጋር ሶፍተን እና ሻርፐን የሚለው ጋር ልሄድ። ሶፍተን ሻርፐን እስኪ ይሄን ልጨምር ልቀንስ። በሚጨምርበት ጊዜ ያለውን ለውጥ ተመልከቱ። አያችሁት? ጽሁፉ ራሱ እየደመቀና እያማረበት ነው የሚመጣው ማለት ነው። ያው እየጨመርኩ ነው። አያችሁት? በጣም ጽድት ያለ ጽሁፍ ሆኖልኛል ማለት ነው። ስለዚህ የሆነ የምፈልገው የጥራት ደረጃ ላይ እስከሚደርስ ድረስ ይሄንን በመንቀሳቀስ ማሳመር ወይም ኦልድ ከነበረ ወደ አዲሱ ማምጣት ይችላል ማለት። ስለዚህ እነዚህን ሴሌክት ካደረኩ በኋላ እኔ ክሎዝ እለዋለሁ። አሁን ይሄ ሆኗል። ኢሜጁ ይሄ ሆኗል። ከዛ በመቀጠል ክሮፕ ስለሚያስፈልገው ወይም ይሄ እዚህ ጋር ፎቶ ሲነሳ የነበረ ጠረጴዛ ምናምን ስለሆነ ይሄን ክሮፕ ማድረግና ማውጣት አለብኝ። ስለዚህ ክሮፕን ክሊክ አደርጋለሁ። እዚህ ጋር ያያችኋል። ቺን ክሊክ አደርጋለሁ። ክሊክ ሳደርግ ያው እንደዚህ ይመጣል። ከዛ ይሄኛውን ትንሽ ጠጋ አድርገው ይሄቻችን ያው ከሰርጌ ክሮፕ አደርጋለሁ። ይሄኛውንም በተመሳሳይ ከሰርጌ ክሮፕ አደርጋለሁ ማለት ነው። ክሮፕ አደርጋለሁ። ያው ወደ ታች ልውረድና ሌው እዚህ ጋር ትንሽ ከፍ አድርገው። ኦኬ ይሄንን ካደረኩ በኋላ አሁን ኢሜጁን ማየት ትችላላችሁ። ኢሜጁን ለውጥ ያው እንዲህ ካደረኩ በኋላ በቀጥታ ምን ጋር ሄዳለሁ? ፋይል የሚለው ጋር ሄዳለሁ። አያችሁ እዚህ ጋር ማለት ነው። ፋይል ክሊክ ሴቭ ወደ ማድረግ ልሄድ ነው። ከዛ ሴቭ አስ ዘን ዴስክቶፕ ላይ ሴቭ ላድርገው። ከዛ እዚህ ጋር ኔም አሳይን ማድረግ እችላለሁ። ሌተር ለምሳሌ ደብዳቤ ነው ብንል ሌተር። ከዛ እዚህ ጋር ቀጥታ እንምጣና ሴቭ አስ ታይፕ የሚለው ጋር ይቺን ክሊክ ይቺን ቀስት ባለፈው ያሳየኋችሁ ቪዲዮ አለ። እሱ ማየት ትችላላችሁ እንዴት ኮንቨርት እንደምናደርግ። ወደ ፒዲኤፍ ነው ኮንቨርት እያደረኩ ያለሁት። ስለዚህ ይቺን ክሊክ ሳደርግ እነዚህ አማራጮች ይመጣሉ። በቀጥታ እንመጣና እዚህ ጋር ፒዲኤፍ እለዋለሁ ማለት ነው። ከዛ ሴቭ አያችሁት መጨረሻ ላይ እዚህ ጋር ፒዲኤፍ ካስቀመጥኩ በኋላ ሴቭን ክሊክ አደርጋለሁ። ከዛ ዶክመንቴን በፒዲኤፍ ቀይሬ አስቀመጥኩኝ ማለት ነው። ይሄ ዶክመንታችን ይሄን ይመስላል። አያችሁት ምን ያህል ጥራት እንዳለው። ይሄው ጥራቱን ማየት ትችላላችሁ። ከዛም በተጨማሪ ግን እዚህ ጋር ይሄን ክሮፕ ካረኩ በኋላ ምን ማድረግ እችላለሁ? ፒክቸር ቦርደር መስራት እችላለሁ። ሞር ጥራት እንዲኖረው። አሁን ለምሳሌ እቺን አያችሁት የፈለኩትን ፒክቸር ቦርደር ይሄኛውን ፒክቸር ቦርደር ክሊክ ካረኩ በኋላ መልሼ ሴቭ ላድርገው። ሴቭ አስ ከዛ ዴስክቶፕ ዶክ1 ይሁን እንትናችን ፋይል ኔማችን ዶክ1 እንዳለ ሆኖ እዚህ ጋር ፒዲኤፍ ልበል። ከዛም ሴቭ
አያችሁት አሁን በጣም ጥራት ያለው ደብዳቤ ሆነ ማለት ነው አያችሁት እንግዲህ ይሄ ደብዳቤ ማለት በፒዲኤፍ አስቀምጬዋለሁ ወስጄ ፕሪንት ማድረግ ነው ማለት ነው ከዛ ጥርት ያለ ደብዳቤ ማግኘት ይችላል ማለት ነው እና ኢሜጁ እንዳያችሁት የመጀመሪያውን ኢሜጅ ላሳያችሁና ከዛ ልዩነቱን ታያላችሁ የመጀመሪያውን ኢሜጅ እዚህ ጋር ኢንሰርት ልበልና ላምጣው ይሄ የመጀመሪያው ኢሜጅ ይሄ ነው የመጀመሪያው ኢሜጅ ያው እንደምትመለከቱት አያችሁት ይሄ ነው አሁን ግን ካሳመርኩት ወይም አዲስ ካደረኩት በኋላ ያለው ኢሜጅ ደግሞ ይሄ አያችሁት በጣም ትልቅ ልዩነት ነው ያለው ስለዚህ እርግጠኛ ነኝ ትወዱታላችሁ ብዬ ገምታለሁ ኦኬ ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች በቀጣይ የምለቃቸው ብዙ ቪዲዮዎች ይኖራሉ እነዛን ቪዲዮዎች በቀጥታ እናንተ ጋር እንዲደርሱ ላይክ ማድረግ ሰብስክራይብ ማድረግ ኮሜንት ማድረግ አትርሱ የደወል ምልክቷንም ብትነኳት ወይም ክሊክ ብታረጓት ሁሌም እኔ የምለቃቸው ቪዲዮዎች በቀጥታ እናንተ ጋር ይደርሳሉ ማለት ነው ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል አመሰግናለሁ ባይ ባይ